እግዚአብሔር በአምልኳችን እግዚአብሔር በዝማሬ በመካከላችን በኃይል እየሰራ እንዳለ ሁላችሁም ሴንስ ያደረጋችሁ ይመስለኛል የእግዚአብሔር መገኘት ይጨምራል አሜን ክብር ለእግዚአብሔር ይሁን ሰማያት በዚህ ስፍራ ይከፈታሉ የእግዚአብሔር መገኘት በሙላት አሁንም በዚህ ስፍራ ይሆናል እግዚአብሔር ህዝቡን ይባርካል ሀሌሉያ እግዚአብሔር ህዝቡን ይጎበኛል ሀሌሉያ በእግዚአብሔር ፊት ነው ያለነው እግዚአብሔር ህዝቡን ይጎበኛል እያንዳንዱን ይጎበኛል ደስ አይልም እግዚአብሔር እያንዳንዳችንን ያውቃል የእያንዳንዳችንን እንቆቅልሽ ያውቃል ክብር ለእግዚአብሔር ይሁን እንቆቅልሻችንን መፍታት እግዚአብሔር በመካከላችን ነው ሸክማችን ለማንከባበል እግዚአብሔር በመካከላችን ነው ሀሌሉያ ቀንበራችንን መስወር እግዚአብሔር በመካከላችን ነው መልካምነቱን በእያንዳንዳችን ፊት ለማሳለፍ እግዚአብሔር በመካከላችን ነው እግዚአብሔርን አምነን እንጸለያለን አሜን ዛሬ እንቆቅልሻችን በዚህ ስፍራ እንደሚፈታ አምነን በእግዚአብሔር መገኘት ሀሌሉያ በመንፈስ ቅዱስ መገኘት ምክንያት የእያንዳንዳችን እንቆቅልሽ እንደሚፈታ አምነን እንደ እግዚአብሔር ህዝብ እንጸለያለን እግዚአብሔር ደግሞ ቃሉን በምልክቶች በድንቅና በታምራት ያጸናል ሕዝቡን ነጻ ያደርጋል የሚቀባውን ይቀባል የሚፈውሰውን ይፈውሳል የሚያጽናናውን ያጽናናል ክብር ለእግዚአብሔር ይሁን ሀሌሉያ ሁላችንም እንጸለያለን በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ እንደዚህ ይላል እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ከዚህም የሚበልጥ ያደርጋል ክብር ለእግዚአብሔር ይሁን ሀሌሉያ በእኔ የሚያምን እኔ የማደርገውን ያደርጋል ከዚህም የሚበልጥ ያደርጋል ይላል ክብር ለእግዚአብሔር ይሁን ሀሌሉያ ክርስቶስ ኢየሱስ በተገኘበት ስፍራ ሁሉ ሙታን ይነሳሉ አጋንንት ይወጣሉ ለምጻሞች ይነጻሉ ሀሌሉያ እንቆቅልሽ ሁሉ ይፈታል እምባዎች ይታበሳሉ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ሀሌሉያ ስለዚህ እንጸልያለን እስኪ ሁላችሁም ስለ እያንዳንዳችሁ ጸልዩ እግዚአብሔር እንደ ቃሉ በዚህ በመካከላችን እንዳለ የምናምን ሁሉ ጌታ ሆይ ዛሬ አስለፈኝ ለእኔ ያዘጋጀውን መልካም ነገር በእምነት መቀበል እንድችል ሀሌሉያ ልቤን አዘጋጅ መንፈሴን አዘጋጅ አንተን ብቻ እጠብቃለሁ ብለን ሁላችንም አይኖቻችን ወደ እርሱ አንስተን እንጸልያለን ሀሌሉያ በቀኝም በግራም ስላሉት ወንድሞቻችን ደግሞ እንማልዳለን የክህነት ክህነት አገልግሎት ለእያንዳንዳችን ተሰጦናል እግዚአብሔር ቃል እንደሚናገረው የንጉስ ካህናት ቅዱስ ህዝብ ለርስቱም የተለየ ወገን ናቸው ይላል የእግዚአብሔር ቃል ስለዚህ እንደ ክህነት አገልግሎታችን ስለ ራሳችን ስለ ቤታችን ስለ ቤተ ክርስቲያን በቀኝ በግራችን ስላሉት እህት ወንድሞች እንማልዳለን የእግዚአብሔር መገኘት በእውነት በእያንዳንዳችን ላይ እንዲሆን እንጸለያለን በዚህም በመድረኩ የእግዚአብሔር ቃል ሀሌሉያ በኃይል እንዲሰበክ የእግዚአብሔር ቃል በድንቅና በተአምራት በምልክቶችም ሀሌሉያ ወደ እያንዳንዳችን እንዲመጣ እንጸልይ እስኪ ጸልዩ ክብር ለእግዚአብሔር ይሁን አስቀድማችሁ የሚጋፋውን መንፈስ ትመታላችሁ አላችሁ ከዚያም ደግሞ ወደንና ፈቅደን ለእግዚአብሔር መንፈስ እየተገዛን ሀሌሉያ ቤቱን በክብሩ እንዲሞላው እንጋብዘዋለን ሀሌሉያ የክብር ደጆችን ወደንና ፈቅደን እንከፍትለታለን የክብር ንጉሥ ሆይ ግባ እንላለን አስቀድመን ግን የጨለማውን ስራ እንመታለን ሀሌሉያ ጠላት ተስማምቶ አይደለም ዛሬ በዚህ ስፍራ ያለ ነው ጠላት ተስማምቶ አይደለም አሁን ጌታን የምናመልከው ጠላት ተስማምቶ አይደለም የእግዚአብሔርን ቃል የምንሰማው ጸላ ተስማምቶ አይደለም ቀንበሮቻችን የሚሰበሩት ክብር ለእግዚአብሔር ይሁን ነገር ግን በጠላቶቻችን ፊት ለፊት ራሶቻችን በዘይት ጌታ ይቀባል ሃሌሉያ ያስጨነቀውን ከእግራችን በታች ያስገዘዋል አስጨናቂውን ከእግሮቻችን በታች እግዚአብሔር ዛሬ ያስገዛል ክብር ለእግዚአብሔር ይሁን ስለዚህ አስጨናቂውን በሰዓት እንቃወማለን የእግዚአብሔር ቃል ሲናገር ዲያብሎስን ተቃውሙት ከእናንተ ይሸሻል ወደ እግዚአብሔር ቅረቡ እግዚአብሔር ደግሞ ወደ እናንተ ይቀርባል ይላል ሃሌሉያ እስኪም ተቃውሞ ስለ ራሳችሁ ስለ ቤቶቻችሁ ስለ ልጆቻችሁ ስለ ትዳር ጓደኞቻችሁ ስለ ቁሳዊ ስለ መንፈሳዊ ነገራችሁ ስለ ዘመናችሁ ተቃውሙ ጠላት ለዚያ ሁሉ መድቧል ሃሌሉያ የጠላት እቅድ የጠላት ፕላን በእያንዳንዳችን ላይ ከንቱ እንዲሆን በዚህ ሰዓት ስራውን እናፈርሳለን ስራውን ለማፍረስ በተገለጠው በእግዚአብሔር ልጅ በኢየሱስ ስም የጠላትን ስራ እናፈርሳለን ሃሌሉያ የተቃውሞ መንፈስ የእግዚአብሔር ሰራዊት የተቃውሞ መንፈስ በተቃውሞ መንፈስ እንዘምታለን በጠላት ላይ ሃሌሉያ ሃሌሉያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በናዝሬቱ ጌታ በክርስቶስ ኢየሱስ ስም ስልጣን የጨለማ ስልጣናት የክፋት ኃይላት የአጋንንት አሰራር በጌታ በኢየሱስ ስም ስልጣን የተመታ ይሁን በኢየሱስ ስልጣን የተመታ ይሁን በኢየሱስ ስም ስልጣን በኢየሱስ ለእኔ የተመደበ ለቤት የተመደበ ለልጆች የተመደበ ለቤተ የተመደበ ለቅዱሳን የተመደበ በዘመናችን ላይ የሰለጠነ የክፋ ኃይል በኢየሱስ ይመታ በኢየሱስ ክርስቶስ ስልጣን ይመታ በጌታ በክርስቶስ ኢየሱስ ስም ስልጣን ይመታ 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 ጨለማ ይገፈፍ የእግዚአብሔር ክብርህን ስፍራ ይሙላ ሃሌሉያ የእግዚአብሔርን መንፈስ ጋብዙት ራሳችንን እያስገዛን እንጋብዘዋለን ህይወቴን ምራ ኑሮዬን ምራ ይህንን ጊዜ ተጠቀምበት ሃሌሉያ እያን ጌታን እንጋብዘዋለን የሚነካውን ይንካ የሚቀባውን ይቀባ የሚፈውሰውን ይፈውስ ሀሌሉያ የሚያጽናናውን ያጽናና ሀሌሉያ እንጋብዘዋለን የእግዚአብሔር መንፈስ የእግዚአብሔር መንፈስ ሁሉን የምትችል የሰራዊት ጌታ እግዚአብሔር በጌትነት በሁሉ ቻይነት አሁን በመካከላችን በሙላት እንድታልፍ ጌታ እንጸለያለን ለጌትነት እንገዛለን ለአምላክነት እንገዛለን ለሁሉ ቻይነት እንገዛለን የዘላለም አምላክ እግዚአብሔር ሰማያት ዛሬ በዚህ ስፍራ ይከፈቱ ዘንድ ያንተ መገኘት የዘላለም አምላክ እግዚአብሔር በሙላት የወን ዘንድ ዛሬ ጸልያለሁ የተጨነቀ በሰላም ይጎበኝ ዘንድ ያዘነ ይጽናና ዘንድ የተሰበረ ይጠገን ዘንድ የታመመ ይፈወስ ዘንድ የዘላለም አምላክ እግዚአብሔር መገኘት በሙላት በዚህ ስፍራ እንዲሆን እንጋብዛለን በሮቻችንን የዘላለም አምላክ እንከፍታለን ልቦናችንን እንከፍታለን አይምሮችንን እንከፍታለን የዘላለም አምላክ እግዚአብሔር ጓዳዎቻችንን እንከፍታለን በእያንዳንዱ ላይ እንድትሰለጥን ጌታ እንጸልያለን በጊዜው ላይ አንተ እንድትሰለጥን እንጸልያለን በዚህ ስፍራ አንተ እንድትሰለጥን ጌታ እንጸልያለን መገኘት በሙላት በዚህ ስፍራ ይሁን የክብር ደመና ይህንን ቤት ይሙላህ የሚያገለግሉ ቅዱሳን መላእክት በዚህ ስፍራ ይላኩ አገልግሎታቸው የተፈታ ይሁን የዝራ ለማምላክ እግዚአብሔሮ አንተን የሚያመልኩ ቅዱሳንን የሚያገለግሉ መላእክት በዚህ ስፍራ በኢየሱስ ስም ይለቀቁ የዘላለም ለማምላክ እግዚአብሔር ቅዱሱ መንፈስ በኃይል ስፍራውን እንዲቆጣጠር ስፍራውን በማንነቱ እንዲሞላ ጌታ እንጸለያለን የዘላለም አምላክ እግዚአብሔር ሆይ ማንም በዚህ ስፍራ ሳይነካ ሳይዳሰስ ሳይለወጥ የእግዚአብሔርን ክብር ሳያይ የእግዚአብሔርን ድምፅ ሳይሰማ ከዚህ ስፍራ እንዳይወጣ በኢየሱስ ስም ፀለይን የዘላለም አምላክ እግዚአብሔር ሆይ ስለ ህፃና ስለ ወጣቱ ስለ ጎልማሳው ስለ አዛውንቱ ስለ አገልጋዮች ስለ ምመናን የዘላለም እግዚአብሔር ሆይ እናመሰግንሃለን ክብርን ሁሉ ለአንተ ሰጠንህ በጌታ በኢየሱስ ክርስቶስም ጌታ ይባርክሃል ብላችሁ ሰላም ትሉና ትቀመጣላችሁ ክብር ለእግዚአብሔር ይሁን ሀሌሉያ ክብር ለጌታ ይሁን ክብር ለጌታ ክብር ለጌታ ይሁን በመሳፈንት ዘመን የእግዚአብሔር ህዝብ እስራኤላውያን እግዚአብሔርን ሲያመልኩ ጠላቶቻቸው ይገዙላቸው ነበር እንደገናም ደግሞ የአሕዛብን አማልክት ማምለክ ሲጀምሩ ደግሞ ጠላቶቻቸው ይገዟቸው ነበር በጌዲዮን ዘመን የእግዚአብሔር ህዝብ እግዚአብሔርን ማመለክትቶ የአሕዛብን አማልክት ማምለክ የጀመረበት ወቅት ነበረ ስለዚህም ደግሞ እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው የእግዚአብሔር ህዝብ የግድ ጣወታትን ማምለክ ጀምሮ ነበረና ለአሕዛብ መገዛት ነበረበት ስለዚህም ደግሞ ምድያማውያን የእስራኤልን ምድር በግመሎቻቸው ብዛት ይሸፍኗት ነበር ስለዚህም ቡቃያዎቻቸውን ያጠፉባቸው ነበር እንስሶቻቸውንም ደግሞ ይወስዱባቸው ነበር ህዝቡም ደግሞ የእግዚአብሔር ህዝብ ጠላቶቻቸውን ከመፍራት የተነሳ በዋሻ በተራራ ይደበቁ ነበር ጌዲዮን ከዚህ ፍርሃት የተነሳ ለቤተሰቡ የሚመግበው አልነበረውምና ገብስ ሊወቃ ፈለገ ግን በአደባባይ ቢያደርገው ጠላቶቹ መጥተው እንደሚያጠቁት ያንንም ደግሞ ከእጁ እንደሚነጥቁ አወቀና በወይን መጭመቂያ ጉድጓድ ማንም ሳያየው ተደብቆ ገብስ መውቃት ጀመረ በምን አይነት ፍርሃት እንደተያዘ ስላወቀ የእግዚአብሔር መልአክ ወደ እርሱ ቀረበና እንደዚህ አለው አንተ ጽኖ ሀያል ሰው እግዚአብሔር ካንተ ጋር ነው አለው ጌዲዮንም ዘወር አለና እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ገጠመን ይህ ሁሉ ለምን በኛ ላይ ደረሰ የለም እግዚአብሔር ትቶናል አባቶቻችን ከግብፅ ምድር እግዚአብሔር አወጣን ቀይ ባህርን ከፍሎ አሻገረን በምድረ በዳ በድንቅና በታምራት በምልክቶች መራን ይህችንም ምድር አወረሰን ያሉት ታምራቱ የት አለ የለም የለም እግዚአብሔር ለጠላቶቻችን አሳልፎ ሰጥቶናል አለው የእግዚአብሔር መልአክ ግን ወደ እርሱ ዞራለና ምድያምን እንደ አንድ ሰው አድርገ ተመታል አንድን ሰው እንደሚመታ ይህንን ምድሩን የሸፈነ ጥላትን እንደ አንድ ሰው አድርገ ተመታለ እነሆ እኔ ካንተ ጋር ነኝ በዚህ በጉልበት ሄድ ጉልበቱ ምን ነበር የእግዚአብሔር አብሮነት ክብር ለእግዚአብሔር ይሁን እግዚአብሔር ከኔና ከእናንተ ጋር ሲሆን ከአእምሮ ያለፈ ስራ ይሰራል ክብር ለእግዚአብሔር ይሁን ስለዚህ ምን አለው ምድያምን እንደ አንድ ሰው አድርገ ትመታለ እኔ ከአንተ ጋር እሆናለሁ በዚህ በጉልበት ሄድ ጉልበታችን ምንድነው ሀይላችን ነው ብርታታችን ምንድ ነው የእግዚአብሔር አብሮነት ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን የዛሬ ይዤላችው የመጣሁት የስብከት ርዕስ እንደዚህ የሚል ነው ለአገልግሎት ስኬት የመንፈስ ቅዱስ አብሮነት ክብር ለእግዚአብሔር ይሁን እኛም በዘመናችን የእግዚአብሔር አብሮነት በሙላት ካለመሆኑ የተነሳ በሐዋርያት ዘመን እንዲህ ተደረገ በክርስቶስ ኢየሱስ ዘመን ይህ ተደረገ በእኛስ ዘመን ምን ነው ታምራቱ የታለ አባቶቻችን የጻፉልን ታሪክ ያ ዛሬ ለምን በእኛ ህይወት አልሰራም የሚል ጥያቄ እንዳለን ጥያቄ የለውም ዛሬም እግዚአብሔር የሚለን ነገር ቢኖርሄ ነው የእግዚአብሔር አብሮነት ከእያንዳንዳችን ጋር ሲሆን እግዚአብሔር ዛሬም ተአምራትን ይሰራል እስኪ አመኝ የእግዚአብሔር አብሮነት ከእያንዳንዳችን ጋር ሲሆን ሀሌሉያ ጌታ ኢየሱስ ክርስቶስ የምድር አገልግሎቱን ፈጽሞ ወደ አባቱ ከመሄዱ በፊት ይህንን አገልግሎት ይቀጥሉ ዘንድ ለመረጣቸው ለደቀ መዛሙርቱ የእግዚአብሔር አብሮነት አብሯቸው እንዲሆን እርሱ የጀመረው የድንቅና የታምራት አገልግሎት እንዲቀጥል የመሰረት ድንጋዮችን አስቀምጦላቸው ነበር በነዚያ መሰረት ድንጋዮች የእግዚአብሔር መንፈስ አብሮነት ከነርሱ ጋር ስለነበር ክርስቶስ ኢየሱስ ያገለግለው የነበረውን የድንቅና የታምራት አገልግሎት ቀጠሉ በዚህ ዘመን እኔና እናንተ የእግዚአብሔር አብሮነት የት አለ ክብሩን የምናየው መቸ ነው ድምፁንስ የምንሰማው መቸ ነው የምናነበው ቃል እውነትና መንፈሱ ሲገለጥ የብዙዎችን ቆቅል ሲፈታ የምናየው መቸ ነው የሚል ጥያቄ የሁላችንም ጥያቄ ነው አሁንም መሰረታዊ ወደ ሆኑ ነገሮች ከዞን የእግዚአብሔር አብሮነት ከእኔና ከእናንተ ጋር ይሆናል ሀሌሉያ ስለዚህም ጌታ ኢየሱስ ታልፎ ሊሰጥ ባለበት ምሽት የጀመረውን አገልግሎት እንዲቀጥሉ ለመረጣቸው ደቀ መዛሙርት የመሰረቱን ድንጋይ አሳያቸው ለትንሳየው ምስክሮች በዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 17 ባለው ክፍል እንደዚህ ይላል ሃሌሉያ ምንደንበረው የመሰረቱ ድንጋይ የሐዋርያት እርስ በርስ መቀባበል ዋናው የመሰረት ድንጋይ ቁጥር 12 እንደዚህ ይላል እግሮቻቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ እንዲህም አላቸው ያደረግኩትን ያደረኩላቸውን ታስተውላላችሁን እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ እንግዲህ እኔ ኔ ጌታና መምህር ሲሆን እግራችሁን ካጠቡ እናንተ ደግሞ እርስ በእርሳችሁ እ ትተጣጠቡ ዘንድ ይገባችኋል እኔ ለናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ እውነት እውነት እላቸኋለሁ ባሪያ ከጌታው አይበልጥም መልእክተኛም ከላከው አይበልጥም ይህን ብታውቁ ብታደርጉትም ብፁዋን ናችሁ አለ ይላል ክብር ለእግዚአብሔር ይሁን ጌታ ኢየሱስ ክርስቶስ ታልፈው ከመሰጠቱ በፊት ለሶስት ዓመት ተኩል ይከተሉት የነበሩ ደቀ መዛሙርት እሱ የሚነግራቸው ሌላ እነርሱ የሚያስቡት ሌላ ገና አስቀድሞ ሲጠራቸው ያለው ነገር ይሄ ነው ሊከተለኝ የሚወድ ቢኖር አስቀድሞ ራሱን ይካድ መስቀሉንም ተሸክሞ እለትእለት ይከተለኝ ምን አለ አስቀድሞ ራሱን ይካድ ነገር ግን ነበር ራስን መካድ አልነበረም መስቀሉንም ደግሞ የተሸከመ አልነበረም በዚ ፋንታ ግን በስልጣን ከእያንዳንዳችን ማን ይበልጣል ውድድርና ፉክክር ብቻ ነበር እርሱ ታልፎን እንደሚሰጥ በካህናት አለቆች ታልፎ እንደሚሰጥ እንደሚሞት እየነገራቸው እነርሱ ግን እንዴት እንደሚነግሱ እርስ በርሳቸው በመካከላቸው መለያየት ነበር ስለዚህ በእንደዚህ አይነት ሁኔታ ጥሏቸው ቢሆን አገልግሎቱ እንዴት እንደሚቀጥል አስጊ ነበር የግድግን መሰረት ድንጋይ መጣ አልነበረበት በዚህ ስፍራ የእግዚአብሔር ልጅ ኢየሱስ ጌታ መምህርም ሆኖ የተገለጠ የእግዚአብሔር ልጅ ኢየሱስ መጎናፀፊያውን አስቀምጦ ምን አደረገ ይላል ድግድግ አደግድጎ በሳፋ ውሃ ይዞ የደቀ መዛሙርቱን እግር ማጠብ ጀመረ በታጠቀውም ደሞ ድግድግ ማድረቅ ጀመረ ያንን ከጨረሰ በኋላ ነው አሁን ተቀምጦ እየተናገራቸው ያለ ምን አላቸው እግራቸውንም አጥቦ ልብሱንም አንሶ ዳግመኛ ተቀመጠ እንዲህም አላቸው ያደረግሁላቸውን ታስተውላላችሁን እናንተ መምህርና ጌታ ትሉኛላችሁ በእርግጥነኝና መልካም ትላላችሁ እንግዲያ ጌታና መምህር ሲሆን ይህን ካደረቁ እናንተ ደግሞ እርስ በርስ ልትተጣጠቡ ይገባቸዋል ምን ማለት ነው ያሳያቸው አገልግሎት ጌታና መምህር እንደመሆኑ ከፍታ ቦታ ተቀምጦ ኑ እግሬ እጠቡኝ በማለት ፋንታ የክብር ስፍራውን ለቆ በእነርሱ እግር ስር ተንበርክኮ የእያንዳንዳቸውን ጉድፍ እያጠበ ነበር የሚመላለሱት በዚህ ምድር ነውና ብዙ ጉድፍ ባለበት ብዙ መቆሸሽ ባለበት ይመላለሱ ነበረና እድፋቸውና ቆሻሻቸውን እየጠቆመ ተመልከት እግሩን በማለት ፋንታ ዝቅ ብሎ ማጠብ ነበረበት ዝቅ ብሎ ማጽዳት ነበረበት ምሳሌ ተትችላችኋለሁ ይላል ክብር ለእግዚአብሔር ይሁን አንዳችን የሌላችን ጉድፍ ለማስወገድ ዝቅ ማለት አንደኛው የመሰረት ድንጋይ ነው ታዲያ ጌታ ኢየሱስ ይናገር ምን አለ እውነት እውነት እላችኋለሁ ባሪያ ከጌታው መልእክተኛም ከላከው አይበልጥም ይላል ምን ማለት ነው እርሱ ጌታ እንደገናም ደግሞ ላኪ ሆኖ እያለን እንደዚያ ዝቅ ካለ ባሪያዎች መልእክተኞች ደግሞ ከዛ ባላነሰ መልኩ ዝቅለነ ይገባናል ታዲያ ምን ይላቸዋል በዚህ ስፍራ ሲናገር እውነት እውነት እላቸዋለሁ ባሪያ ከጌታው አይበልጥም መልእክተኛም ከላከው አይበልጥም ይህን ብታውቁ ብታደርጉትም የተባረካችሁ ናችሁ በረከት ይከተላቸዋል በረከት ይቀድማቸዋል ክብር ለእግዚአብሔር ይሁን አንዱ የመሰረት ድንጋይ በእንዲህ አይነት መልኩ እርስ በርስ መቀባበል ነበር። ሌላው የመሰረት ድንጋይ ደግሞ ክርስቶስ ኢየሱስ እንደወደደን እርስ በርስ መዋደድ ነበር ከበረ ጌታ እርሱን ራሱን አዋርዶ ዝቅ ይል ዘንድ የሚገባቸው አልነበረም በመሰረቱ እስከማያውቁት ድረስ በዚህ ምሽት እንደሚክዱት እያንዳንድ ወደ አቅጣጫው እንደሚሮጥ ያውቃል ግን እያወቀ ዝቅ ብሎ እግራቸውን አጠበ ሌላው አሁን እንዳልኋችሁ የእርስ በርስ መዋደድ ሌላው የመሰረት ድንጋይ ነው በዚሁ በዮሐንስ ወንጌል 13 ከቁጥር 34 እስከ ዓመት ባለው ክፍል እንደዚህ ይላል እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተን የወደድኩበት ምክንያት ምንድን ነው ብላችሁ ትጠይቃላችሁ ምክንያቱ ይሄ ነው ይላል እርስ በርሳችሁ ትዋደዱ ዘንድ ክብር ለእግዚአብሔር ይሁን የማይገባችሁን ፍቅር እንዳሳየኋችሁ አንዳችሁ ለሌላው የማይገባውን ፍቅር ታሳዩ ዘንድ እንደ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ ክብር ለእግዚአብሔር ይሁን በብሉ ኪዳን የነበረው ትእዛዝ ምን ነበር እግዚአብሔር አምላክን በፍጹም ነፍስ በፍጹም ኃይል በፍጹም ሀሳብ በፍጹም ልብ ውደድ ባልንጀራህን እንደ ራስ ውደድ ማንንም ሰው ማለት ነው በዚህ ስፍራ ግን ጌታ ኢየሱስ እየተናገረ ያለው አገልግሎቱን እንዲቀጥሉ እየሾማቸው ላሉት ለደቀ መዛሙርት ነው እርስ በርሳቸው እንዲዋደዱ አንዱ ደቀ መዝሙር ሌላውን እንዲወድ ክብር ለእግዚአብሔር ይሁን ስለዚህ ምን ይላል በዚህ ቦታ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ እርስ በርሳችሁ ፍቅር ቢኖራችሁ አንዱ ደቀ መዝሙር ለሌላው ደቀ መዝሙር ፍቅር ቢኖረው በዚህ የኔ ተከታዮች እንደሆናችሁ አህዛብ ያውቋችኋል ሚገርም ነው በልሳን ብትናገሩ የኔ ደቀ መዛሙርት እንደሆናችሁ አህዛብ ያውቋችኋል አላለም ትንቢት ብትናገሩ ወይም ብትሰብኩ ወይም ብትዘምሩ አላለም እነዚህ ሁሉ አስፈላጊ ነገሮች ናቸው የሰጠን የመሰረት ድንጋይ ግን እርስ በርሳችን እንድንዋደር ነው አንዱ ሌላውን እንዲጎነትል አይደለም አንዱ የሌላውን ስም እንዲያጠፋም አይደለም አንዱ የሌላውን ጉርለት እንዲመለከትም አይደለም ነገር ግን ያለ ምክንያት የወደደን ኢየሱስ ያለ ምክንያት እንድንዋደድ እንደሆነ እንድናውቅ ይህንን የመሰረት ድንጋይ ጣለልን ክብር ለእግዚአብሔር ይሁን ሃሌሉያ አንደኛው ምንድን ነው አልኋችሁ ሃሌሉያ መቀባበል መከባበር ሌላው እርስ በርስ መዋደድ ሌላው ደግሞ አንድነት ሌላው በክህነት አገልግሎቱ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 18 እስከ 23 ባለው ክፍል ሊናገራቸው ሊያስተምራቸው ያለውን ነገር ከነገራቸው ካስተማራቸው መስራታዊ መሰረቱን ድንጋይም ከጣለ በኋላ በክህነት አገልግሎቱ ሊቀ ካህናችን ነው ታውቃላችሁ በክህነት አገልግሎቱ እንዲህ ጸለያ ወደ አለም እንደላከኝ ወደ አብነም ይጸለያለው እንዲ ሁኔ ደግሞ ወደ አለም እልካቸዋለሁ ክብር ለእግዚአብሔር ይሁን ነገር ለማሳጠር ብዬ ወደታቸን እግ የጀመሩት ምን ላል ወደ አለም እንደላከኝ እንዲ ደግሞ እኔ ወደ አለም እልካቸዋለሁ እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴ ስለ እነርሱ እቀድሳለሁ ክብር ለእግዚአብሔር ይሁን ምን ይላል ታዲያ ቀጥሎ ሁሉም አንድ እንዲሆኑ ሃሌሉያ አንድነታችን ለክርስትና ህይወት መሰረት ነው ጌታ ኢየሱስ ክርስቶስ አንዴ እንደዚህ ተናገረ እርስ በርሷ የምትቀዋወ መንግስት አትጸናም እርስ በርሷ የምትነሳሳ ቤተሰብም ደግሞ አትቆምም አለ ስለዚህም ወገኔ የእግዚአብሔርን ክብር ዘንድ የእግዚአብሔርን ድምፅ እንሰማ ዘንድ በዘመናችንም ታምራቱ ሲደገም ማየት እንችል ዘንድ እነዚህ የመሰረት ድንጋዮች በጣም አስፈላጊዎች ናቸው ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጅ ስለ እኔና ስለ እናንተ ይናገራል በዚህ አሁን ስለ እነዚህ አሁን በፊት የስላሉ ደቀ መዛሙርት ብቻ ሳይሆን ከሚሰብኩት የምስራጭ ቃል የተነሳ አምነው ስለሚመጡት በሩቅ ስላሉት ደግሞ እንጂ ስለነዚህ ብቻ አለለም ይላል ስለነዚህ እነዚህ ብቻ አለምንም አንተ እንደላከኝ አለም ያምን ዘንድ አንተ አባት ወይ በእኔ እንዳለ እኔም ባንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ ክብር ለእግዚአብሔር ይሁን እኔ ባንተ አንተ በእኔ እኛ ደግሞ በእነርሱ ክብር ለእግዚአብሔር ይሁን እነርሱ በኛ አንድ የሆኑ ዘንድ እለምናሃለሁ እኛም አንድ እንደሆን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠህኝን ክብር እኔ ሰጥቻቸዋለሁ የሰጠው ክብር ምን ነበር ክብር ለእግዚአብሔር ይሁን እግዚአብሔር አብ በእርሱ እርሱ ደግሞ በእግዚአብሔር አብ በሌላ አነጋገር በእርሱና በእግዚአብሔር አብ መካከል ልዩነት አልነበረም አንድነት ውህደት ነበረ ስለዚህ እኔ የሰጠኝን ክብር ያንኑ ሰጥቻቸዋለሁ እንዲሁም አለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል ይላል ክብር ለእግዚአብሔር ይሁን ሃሌሉያ እግዚአብሔር እንደወደደው ምናውቅ እግዚአብሔር አበርሱ ወልድ ደግሞ በእግዚአብሔር መኖሩ ነው ክብር ለእግዚአብሔር ይሁን ያኑ ያህል እኔን መጠን ደግሞ በነርሱ ስትሆን ስትወዳቸው ያኔ በእርግጥም ዓለም እንደላከኝ ያውቃል ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን እርሱ በርስ መቀባበል እርሱ በርስ መከባበር እርሱ በርስ መዋደድ እንደገናም ደግሞ አንድነት ሃሌሉያ አንዱ የተናገረውን ሌላው ሲደግመው እንዴት ደስ ይላል አንዱ የተከለውን ሌላው ውሃ ሲያጠጣ እንዴት ደስ ይላል ነገር ግን አንዱ የተከለውን ሌላው ቢነቅል እንዴት አስቸጋሪ ነው ክብር ለእግዚአብሔር ይሁን ለትንሳኤው ምስክሮች የሰጠው የመሰረት ድንጋይ በአገልግሎታቸው እንዲቀጥሉ የሰጣቸው የመሠረት ድንጋይ አንዱ ይሄ ነው ሌላው ስለ መንፈስ ቅዱስ ማስተዋወቅ ነበረበት ይሁን ሌላው የትንሳኤው ምስክር መንፈስ ቅዱስ ነበረና እንደዚህ ይላል ዮሐንስ ወንጌል መራፍ 14 ከቁጥር 15 እስከ 16 ከዚያም አልፎ ደግሞ ብትወዱኝ ትእዛዜን ጠብቁ እኔም አብን እለምናለሁ አለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል። እርሱም አለም የማያውቀው የማያውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ክብር እግዚአብሔር ይሁን ሌላው አጽናኝ ሌላ አጽናኝ ይሰጣቸዋል አጽናኙ ራሱ ነው በእኔ ፋንታ ደግሞ ሌላው እንደርሱ ያለ አጽናኝ ሌላ ይሰጣቸዋል ይልና ስለዚህ ስለ አጽናኙ ሲናገር የእውነት መንፈስ አለም የማያየው ደግሞም የማያውቀው የእውነት መንፈስ ክብር ለእግዚአብሔር ይሁን ሃሌሉያ አብራችሁ የማሰብኩ ከሆነ ያው መደከሜ ነው መኖራችሁም አንዳንዴ ስለሚያጠራጥረ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ክብር ለእግዚአብሔር እናንተ ግን ታውቁታላችሁ ለእናንተ እንግዳ አይሆንም ክብር ለእግዚአብሔር ሆን ይልና ምን ይላል ወላጆች እንደሌላቸው ልጆች አልተዋችሁም ክብር ለእግዚአብሔር ይሁኑ ወደ እናንተ እመጣለሁ ክብር ለእግዚአብሔር ይሁን ልባቸው እየተርበተበተ ባለበት ሰዓት ነው ይህንን ቃል እየተናገራቸው ያለው ምን ይላል ወላጅ እንደለላቸው ልጆች ወላጅ የለላቸው ልጆች ምን በላችሁ ምን ጠጣችሁ የሚላቸው ስለ እነርሱም የሚገደው ማንም የለም ቢያለቅሱ የሚያጽናና ካለመኖሩ የተነሳ ሲደክማቸው ያቆማሉ ሆድ ብሶ ሲገባቸው ሲገጥማቸው ተስፋ የሚሰጥ ይሄ ነገር ሀላፊ እንደሆነ ሊመጣ ያለ መልካም ነገር እንዳለ የሚያመላክት የሚያሳይ የሚጠቁም ማንም አዋቂ የለም። እንደዚያ አልተዋችሁም ይላል ክብር ለእግዚአብሔር ይሁን ሌላ ግን ምን ይሆናል በዚህ ሌላ አጽናኝ ክብር ለእግዚአብሔር ይሁን የእውነት መንፈስ በናንተ ውስጥ የሚሆን አብሯችሁ የሚቆም የሚያጸናችሁ የሚደግፋችሁ ክብር ለእግዚአብሔር ይሁን የእኔን ስፍራ የሚሞላ ሌላ አጽናኝ ይመጣላችኋል አለ ክብር ለእግዚአብሔር ይሁን ይህ አሁን እያስተዋወቃቸው ያለው አጽናኝ የስራው ድርሻ ምንድን ብለው እንዳይጠይቁት እንደዚህ ይላል በዮሀንስ ወንጌል ምራፍ 15 ቁጥር 26 እስከ 27 ባለው ክፍ ሲናገር እንደዚህ ይላል ይቅርታ ቅድም ዮሐንስ ወንጌል ምዕራፍ 14 ቁጥር 26ና 26 አላነበብኩላችሁ እንደዚህ ነው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል እኔም የነገርኳችሁን ሁሉ ያሳስባችኋል እርሱ ጌታ ኢየሱስ ክርስቶስ ስካውን ለ3 አመት ተኩል ያስተማራቸው ለተከነ ያስተማራቸው ደብተር ይዘው የጻፈ ያለም አይመስለኝም ስለዚህ ደግሞ እርሱ እንዳለ እንደሚቀጥል እንደሚነግስ እነሱም ደግሞ ከእርሱ ግራና ቀኝ እንደሚነግሱ ነበር ያለ የነበራቸው አመለካከትና አንዱንም አያስታውሱትም ግን በዚህ ስፍራ ሲናገር አጽናኙ ምን ያደርጋል ያስተምራል ያም ብቻ አይደለም እኔም የተናገሩትን ቃል ያሳስባቸዋል ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን ስለዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ከ 27 ባለው ክፍል ሲናገር ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ ጠበቃ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ምን ያደርጋል ይላል ስለ እኔ ይመሰክራል እናንተ ብቻ አይደለም ምስክሮች ክብር ለእግዚአብሔር ይሁን እርሱ ራሱ አንድ ምስክር ነው ስላደረገው የድንቅና የተአምራት አገልግሎት እንደገናም ደግሞ ለሰው ልጆች የኃጢአት ስሬት የከፈለውን መስዋዕትነት የሚመሰክር ህያው መንፈስ እናንተም ደግሞ ከመጀመሪያ ከኔ ጋር ነበራችሁና ትመሰክራላችሁ ክብር ለእግዚአብሔር ይሁን ሁለት ጣምራ ምስክሮች በደሞ የተዋጀው ህዝብ እንደገናም ደግሞ የእግዚአብሔር መንፈስ የእግዚአብሔር መንፈስ አብሮ የሚቆመውና ጣምራ አገልግሎት ማገልገል የሚቻለው ግን ቅድም እንዳልኋችሁ የመሰረቶቹ ድንጋዮች በስፍራቸው እስከቆዩ ድረስ ብቻ ነው ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን ስለዚህ ወግን መቸነው የእግዚአብሔር ክብር የእግዚአብሔርን ክብር በኪሱ ሰው ይዞልን አይመጣም ከሩቅ ይመጣል በአገልግሎት ይደረግ የነበረውን ነገር ያወራናል ውስጣችን በናፍቆት ይቃጠላል ሲሄድ ደግሞ ነገሩ አብሮ ይሄዳል እንደዚህ ግን መሆነ አይገባውም እርሱ የእግዚአብሔር ቃል እንደሚናገረው የሰውን አይቶ አያዳላም የተዘጋጀ ቢኖር ለእርሱ ስፍራ የሚለቅ ቢኖር እርሱን የሚያስቀድም ቢኖር የእግዚአብሔር መንፈስ አሁንም ታምራትን ያደርጋል ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን ስለዚህ ጌታ ኢየሱስ ከሙታን እንደተነሳ ሰላም ለናንተ ይሁን ካላቸው በኋላ ያላቸው ነገር ቢኖር እንደዚህ ነው ዮሐንስ ወንጌል መራፍ ያ ከቁጥር ሀ 1 እስከ 2 ባለው ክፍል ኢየሱም ዳግመኛ ሰላም ለናንተ ይሁን አብ እንደ ላከኝ እኔ ደግሞ እልካችኋለሁ አላቸው አብ ወደ የት ላከው ወደ ሰው ልጆች የእግዚአብሔር አብን ፍቅር ለሰው ይገልጹ ዘንድ ክብር ይገልጽ ዘንድ እንደገናም ደግሞ ለእነርሱ የመሥዋዕት በግ ሁኖ ይቀርብ ዘንድ ጌታ ኢየሱስ ደግሞ የሚፈለገውን መሥዋዕትነት ከፈጸመ በኋላ የምስራችሁን ይዛችሁ ወደዚህ ወደ ሰው ልጅ እኔ ደግሞ እልካቸዋለሁ ክብር ለእግዚአብሔር ይሁን ይህንም ብሎ እፍ አለባቸው ይላል ቀጥሎ ያላቸው ምንድን ነው ስለ መንፈስ ቅዱስ አገልግሎት ነግሯቸው ነበርና መንፈስ ቅዱስን ተቀበሉ አላቸው ይላል ክብር ለእግዚአብሔር ይሁን ምን አላቸው አገልግሎታችሁ ብቻችሁን አይሰምርም ክብር ለእግዚአብሔር ይሁን ሰማያዊ አገልግሎት ነው ስለዚህም ደግሞ ሰማያዊውን አገልግሎት ማገልገል የሚቻለው ኃሌሉ ከሰማያዊ ከእግዚአብሔር መንፈስ ጋር በመጣመር ነው በመንፈስ የእንጅብ በሀይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል እግዚአብሔር ቃል ሲናገር ክብር ለእግዚአብሔር ይሁን ስለዚህ መንፈስ ቅዱስን ተቀበሉ አስተናግዱት ስፍራ ልቀቁለት ያስተምራል ይመራል ቃሌን ደግሞ ያሳስባል ሀሌሉያ አላቸው ክብር ለእግዚአብሔር ይሁን በሉቃስ ወንጌል 24 ምዕራፍ 24 ቁጥር 19 ታዲያ ምን ይላቸዋል እነሆ አባት የሰጠውን ተስፋ እግዚአብሔር የሰጠው ተስፋ ምንድነው መንፈስ ቅዱስን በስጋ ለባሽ ላይ ማፍሰስ ክብር ለእግዚአብሔር ይሁን በስጋ ለባሽ ሁሉ ላይ ከመንፈስ አፈሳለሁ የሚለውን ተስፋ እስክትቀበሉ በኢየሩሳሌም ቆዩ አላቸው ይላል ሂዱ ብሏቸዋል ታስታውሳላቸው ዮሐንስ ወንጌል ማን ነው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ባለው ክፍል ሂዱ ወንጌልንም ለፍጥረት ስበኩ ክብር ለእግዚአብሔር ይሁን ነገር ግን ይህንን መልእክት ይዘው ከመሮጣቸው በፊት አንድ ማድረግ የሚገባቸው ነገር ነበር አብ የሰጠውን ተስፋ እስክትቀበሉ በስፍራችሁ በኢየሩሳሌም ቆዩ ያለ መንፈስ ቅዱስ መሮጥ ድካም ነው ወገኔ ለዚህ እያንዳንዳችን ምስክሮች ነን ሀሌሉያ የእግዚአብሔር ነገር በእውቀት በችሎት የሚከናወን ነገር አይደለም በመሰጠት እንጂ መልካም ነው እውቀት መልካም ነው ችሎት ነገር ግን ለእግዚአብሔር መንፈስ በመሰጠት ነው የሚከናወነው ስለዚህም ጌታ ኢየሱስ ከማድረጉ በፊት ወደ አብ ወደ ክብሩ ከመመለሱ በፊት የሐዋርያ ሥራ ምራፍ አንድ ላይ ሲናገር እንደዚህ ይላል ቁጥር ሰባትና ስምንትን ጊዜ ለማቆጠብ ያህል ገና ጌታ ኢየሱስ እንደሚያደርግ ወረድ ያውቀዋልና ምን አሉት መቸ ነው ለእስራኤል ክብሯን የምትመልስላት አሕዛብ በምድራችን የሚጨፍሩበት ጉዳይ የሚያከትመው መቸ ነው የሮማውያንን ወታደሮች ኮቴ ማዳመጥ የሚያቆመው መቸ ነው አይነት ጥያቄ የጠየቁት እርሱ እንደዚህ አላቸው እርሱም አበገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለናንተ አልተሰጣችሁም ወራትና ዘመናት በእርሱ ቁጥጥር ናቸው ክብር ለእግዚአብሔር ይሁን ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይህ ኃይል ለምንድ ነው የክርስቶስ ኢየሱስ ምስክሮች ሆኖ ለመውጣት አለምን ድል ለመንሳት ክብር ለእግዚአብሔር ይሁን የጠላትን ቴሪቶሪ ለመውረስ ብዙዎችን ከሱራት ለመፍታት ክብር ለእግዚአብሔር ይሁን ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ ሁሉ በሰማሪያ እስከ ምድርም ዳርቻ ምስክሮች ትሆናላችሁ መቸ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ መለኮታዊ ኃይል ያገኛችኋል ክብር ለእግዚአብሔር ይሁን ሃሌሉያ በድንቅና በተአምራት በምልክቶችም ቃሉን የሚያጸና የእግዚአብሔር ኃይል ያገኛችኋል ያን መውጣት ይሆንላችኋል ክብር ለእግዚአብሔር ይሁን ይህንን ሰምተው ጸጥ ብለው አልተቀመጡም መቸስ እኛ የመዳን ያለም ቅዱሳን እግዚአብሔር በዚች ቤተ ክርስቲያን ሊያደርገው ያለውን ነገር በነቢያቱ በኩል ስንት ጊዜ ተናገረን ብንል መቸስ ቁጥር ስፍር የለውም እንሰማዋለን ከተወሰኑ ዓመታት በኋላ አንቆይና ገሌ የሐሰት አስተማሪ ነበር የሐሰት ነቢ ነው ማለት ነው ምንድ የተናገረው ነገር አልተከናወነም እገሌት የሐሰት ነቢናት ማለት ነው የምንለው እናበዛለን ለምንድን ነው የተነገረው ነገር ስለማይከናወን ሐዋርያት ይህንን ነገር ሰምተው በቃ መንፈስ ቅዱስ ይመጣላችኋል ብለዋል ብለው ወደ ስታርባክስ ወደ ሌላ ቦታ አላር እንደ ቁጭ ለመዝናናት አልሄዱም በዚያ ፋንታ ግን ምን አደረጉ ይላል የሐዋርያ ሥራ ምዕራፍ አንድ ቁጥር 14 ላይ እንደዚህ ይላል እነዚህ ሁሉ ይላል እየቆጠረ ነበረ ስለ እነዚህ ስለ ደቀ መዛሙርቱ እየተጠባበቁ ስላሉ ደቀ መዛሙርቱ ጴጥሮስ ጳውሎስ ማን ነው ጴጥሮስ ዮሐንስ ያዕቆብ እያለ ደቀ መዛሙርት በሙሉ ተዘረዘረና ከእነርሱም ጋር ከገሊላ ጀምሮ ይከተሉ የነበሩ ብዙ ሴቶች የጌታ የክርስቶስ ኢየሱስናት ወንድሞች ሁሉ በዚያ ስፍራ ነበሩና እንደዚህ ላይ እነዚህ ሁሉ ከሴቶችና ከኢየሱስናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ምን ያደርጉ ነበር ምን ያደርጉ ነበር እስኪ ድምጻቸው አይሰማኝም ምን ያደርጉ ነበር አው በጸሎት ይተጉ ነበር የእግዚአብሔርን ክብር ማየት እንፈልጋለን ለጸሎት ግን ራሳችንን ማንበርከቅ አቅቶናል በጣም አስቸጋሪ ነገር ነው ሌላው የመሰረት ድንጋይ ይሄ ነው አንድነት በጣም አስፈላጊ ነው በአንድ ልብ ሆነው ምን ያደርጋሉ ይላል በጸሎት ይተጉ ነበር ምን ያደረጉ የተስፋው መንፈስ ይመጣና ኃይል ይሞላባቸው ዘንድ ተልኳቸውንም ደግሞ በጊዜው መወጣት ይችሉ ዘንድ በአንድ መንፈስ በጸሎት ይተጉ ነበር በስራ በትምህርት ምክንያት የማትችሉትን በዚህ ጉዳይ ልወቅሳቸው አልፈልግም ነገር ግን ጊዜው እያመቸን እንኳ እያለ በእግዚአብሔር ፊት ራሳችን ለማዋረድ ያልተዘጋጀን በአገልጋይ ስም እንኳ ተቀምጠን እጅግ ብዙዎች ነን በዚህ በደለኞች ነን ስለዚህ እንዴት ብሎ የእግዚአብሔርን ክብር እንዴት ብሎ የእግዚአብሔር መንፈስ ወደ ይምጣ መገናኛ መስመሩ በእኛና በመንፈስ ቅዱስ መካከል የጸሎት ህይወት ነው የቃል ህይወት ነው ቅዱስ ህብረት ነው ክብር ለእግዚአብሔር ይሁን እና ምን ይላል በዚህ ስፍራ ሲናገር በአንድ ልብ ሆነው በጸሎት ለጸሎት ይተጉ ነበር ይላል አንድነታቸውን የተጣለውን የመሰረት የተጣሉትን የመሰረት ድንጋዮች ይዘዋል ተጨማሪ ደግሞ በአንድ ልብ ሆነው ይጸለያሉ ታሪኩን የምታውቁት ነው ምራፍ ሁለት ቁጥር እስከ አራት ያለው ክፍል እንደዚህ ይላል ባለ 50 የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት ምን ሆነው አብረው ሳሉ ይላል በአንድ ልብ ሆኖ ምን ማለት ነው በአንድ ልብ ሆነው ማለት ጥማታቸውም ራባቸው ራያቸው አንድ ነው ያ ምንድነው የእግዚአብሔር መንፈስ እንዲወርሳቸው የእግዚአብሔር ኃይል በእነርሱ ላይ እንዲሆን የክርስቶስ ኢየሱስ የትንሳኤው ምስክር ነው መውጣት የጠላትን ቴሪቶሪ መውረስ ክብር ለእግዚአብሔር ይሁን ይሄ ነው መሻታቸው ማን ይበልጣል ማን ይበልጣል አከተመ ከዛ በኋላ ታይቶም ተሰምቶም አይታወቅም በመካከላቸው ማን በቀኝ ይቀመጣል ማን በግራ ይቀመጣል ተሰምቶ አያውቅም ከዛ በኋላ በዚያ ፋንታ ግን በአንድ ልብ ሆነው በጸሎት እየተጉ ሳሉ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል ድንገት በየትኛው ሰዓት መቼ እንደሚመጣ ምንም የተጠቆመ ነገር የለም ያላቸው ነገር ግን አንድ ነው ክብር ለእግዚአብሔር ይሁን የተስፋውን መንፈስ ትቀበሉ ከዚህ ስፍራ አትውጡ የተሰጣቸው ቃል ይሄ ነው በኢየሩሳሌም ቆዩ ሃሌሉያ መቼ እንደሚመጣ አላወቁም በምን ሰዓት እንደሚመጣም አላወቁም ነገር ግን በአንድ ልብ ሆነው ምን ያደርጋሉ? በጸሎት ይተጉ ነበር የእግዚአብሔርን ፊት ይፈልጉ ነበር ራሳቸውን ለእግዚአብሔር ይቀድሱ ነበር ማንነታቸውን መስዋት አድርገው ለእግዚአብሔር ያቀርቡ ነበር ልክ በንደዛ ሁኔታ እያሉ ድንገት ክብር ለእግዚአብሔር ይሁን እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል የሚነጥቅ አውሎ ነፋስ አይነት ድምፅ ነው ይመጣ አውሎ ነፋስ መጣ አለም አይነት ድምፅ ነው የሚለው እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ ከየት መጣ መጣ ከሰማይ ከእግዚአብሔር መገኘት ከሰማይ መጣ ያ ድምፅ ደግሞ ምን አደረገ የተቀመጡበትን ቤት ሞላው ወደዚህ ዞር ሲሉ ያ ድምፅ አለ ወደዚያም ሲዞሩ ያ ድምፅ አለ ክብር ለእግዚአብሔር ይሁን አካባቢያቸው በእግዚአብሔር መንፈስ ድምፅ ተሞላ በሰማያዊ ድምፅ ተሞላ አሁን ድምፅ ብቻ ሳይሆን ደግሞ የሚታይ ነገር መጣ እንደ እሳት እንደ ችቦ የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጠባቸው ይላል በሴቶችም በወንዶችም ላይ ምክንያቱም በአንድ ልብ ነዋ ያሉት በሁሉም ላይ በእያንዳንዱ ላይ ያ የተከፋፈለ የእሳት ነበልባል የሚመስል ልሳን አረፈባቸው ክብር ለእግዚአብሔር ይሁን የእግዚአብሔር መንፈስና የእግዚአብሔር ህዝብ ውህደት አደረጉ አንድነት አደረጉ ክብር ለእግዚአብሔር ይሁን ጣምራ አገልግሎት ሊጀምር ነው ድንቅና ታምራት ሊጀምር ነው ክብር ለእግዚአብሔር ይሁን ሰው መሆን ቀረ መድከም መዛል ቀረ ለራስ አጀንዳ መሮት ቀረ ለራስ ቡድን ማቋቋም ቀረ ሁሉም በአንድ መንፈስ ሰማያዊ ራእይ ጨብጠው ለመነሳት የእግዚአብሔር መንፈስና የእግዚአብሔር ህዝብ ተገናኙ ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን ክብር ለእግዚአብሔር ይሁን ስለዚህ ምን ሆነ ሁሉን በአነብ ጊዜ መግደል ነው በእርግጥም ሁሉን እያነበቡ ነው ከዚያ በፊት በመድረክ ላይ ቁሞ የማያውቅ ሰባኪ ድንገት ቆማ ምን እንደሚናገር አይታወቅም ምናልባትም ያሳፍርን ይሆን ብሎ መሸማቀቅም አልነበረም በዚያ ፋንታ ግን አብረውት ቆሞ ይላል እነዛ አስራ አንድ ደቀ መዛሙርት ክብር ለእግዚአብሔር ይሁን ሃሌሉያ ምን አደረጉ እሱ ሲቆም የፈለገው ይሆን አብረውት ቆሙ ኃይል ሆነው ድፍረት ሆነው ከዚያ በፊት መድረክ አያውቅም የመጀመሪያ ጊዜው ነው የተቃዋሚዎችን አንድ በት ከዘጋ በኋላ እንደዚህ ይላል በቁጥር 22 ልጀምር ከቁጥር 22 እስከ 24 ከዚያ ደግሞ 36 እስከ 42 ባለውን ክፍል አነባለሁ የእስራኤል ሰዎች ሆይ ይህን ቃል ስሙ እራሳችሁን እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተላከ ሰው ነበረ እርሱንም በእግዚአብሔር በተወሰነው ሀሳቡና በቀደመው እውቀቱ ተሰጥቶ በአመፀኞችች ሰቅላችሁ ገደላችሁት እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ሞት ይይዘው ዘንድ አልቻለምና ይልና ቁጥር 36 እንደዚህ ይላል ረጅም ስብከት ከሰበከ በኋላ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ቁርጣችሁን ወቁ አላቸው ክብር ለእግዚአብሔር ይሁን አለቀለት ሰቀል ነው የእግዚአብሔር ልጅ ከሆነ ከመስቀል ላይ ይውረድ ብላችሁ ያሾፋችሁበትን የናዝሬቱ ኢየሱስን የሞትን ጣር አጥፍቶ እግዚአብሔር ከሙታን መካከል አስነሳው ሞት ይዘው ዘንድ አልቻለምና ክብር ለእግዚአብሔር ይሁን ስለዚህ ይህንን ይወቅ ጌታም ክርስቶስም መድኃኒትም አድርጎ እንዳስነሳው ዛሬ ለእስራኤል ህዝብ ሁሉ የታወቀ ይሁን ክብር ለእግዚአብሔር ይሁን ምን ሆነ ታዲያ በጣም የሚገርመው ከዛ በፊት እኮ የፈለጋቸውን ቢልፈልፉ ያለ ጌታ አሁን ጣምራ አገልግሎት ነው ብያቸዋለሁ መንፈስ ቅዱስና የእግዚአብሔር ህዝብ አሜን አገልግሎታችን ከእኛ አልፎ ሌላው ሊደርስ ያልቻለው ቅድም እንዳልሁት የመሰረት ድንጋዮች በስፍራቸው ካለመሆናቸው የተነሳ የእግዚአብሔር መንፈስ ከእኛ ጋር ውህደት ባለው መልኩ ሃሌሉያ ለአገልግሎት ካለመጣመሩ የተነሳ ነው ሲጣመር ግን እንደዚህ ነው የሚሆነው ቃላችን ክብደት ይኖረዋል ክብር ለእግዚአብሔር ይሁን እንደ ጸናጸላን ሸዋሽተን አንወጣም ሃሌሉያ ቃላችን ምን ይሆናል ክብደት ያለው ይሆናል ስራ ስርቶ ይመለሳል ጌታ እንደዚያ ነው ያለው ዝና ወደ መሬት እንደሚወርድ ምድር እንድታበቅል እንደሚያደርግ እንደዚሁ ቃሌ የላክቱን ሳይፈጽም ወደ እኔ በከንቱ አይመለስም ክብር ለእግዚአብሔር ይሁን ስለዚህ ቃሉን በሰሙት ላይ ምን ሆነ ይላል ይህን በሰሙ ጊዜ ልባቸው ምን ሆነ ይላል ምን ሆነ አልሰማም እንደገና በደንብ ድምፃቸው ክፍ አድርጋችሁ ልባቸው ተነካ ተናጋሪው ማን ነበር ማለት ነው እንግዲያው ሰው አልነበረም ነገር ግን ልብን የሚነካ የእግዚአብሔር መንፈስ ዘልቆ የሚገባ የእግዚአብሔር መንፈስ መንፈስ ነፍስንና መንፈስን ጅማትንና ቀልጥምን የሚለ የእግዚአብሔር መንፈስ ነበር እየተናገረ ያለው ልባቸው ተነካ ወደ እነርሱም ወደ ጴጥሮስና ወደ ወንድሞች ዘወር ብለው ምንናድርግ የበደለኝነት ስሜት ክብር ለእግዚአብሔር ይሁን ሃሌሉያ ወንድሞች ወንድሞቾ የምንናርግ ስተናል በድለናል አሁን መፍትሄው ምንድን ነው መፍትሄው ይሄ ነው ለእያንዳንዳችን በደለኝነት ተሰምቶን እንድንወጣ አይደለም የዛሬው ስብከት ወይም አገልግሎት ሀሌሉያ ነገር ግን ነገራችንን አስተካክለን ለእግዚአብሔር የሚጠቅም የክብር ዕቃ ሁነን እንድንወጣ ነው ክብር ለእግዚአብሔር ይሁን ለጌታው የሚጠቅም የክብር ዕቃ ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ምን አለ ንስሐ ግቡ በድላችኋል የሕይወትን ራስ ገድላችኋል የሕይወትን ራስ ክዳችሁ ወንበዴውን እንዲፈታላችሁ ለምናቸዋል በደለኞች ናችሁ ነገር ግን ንስሐ ብትገቡ ይቅርታ ይደረግላችኋል ክብር ለእግዚአብሔር ይሁን ንስሐ ግቡ ኃጢአታችሁም ይሰረይ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ከዛስ ይህ አሁን በእኛ የሚሠራው መንፈስ በእናንተም ደግሞ መሥራት ይጀምራል ክብር ይሁን የመንፈስ ቅዱስንም ስጦታ ትቀበላላችሁ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ክብር ለእግዚአብሔር ይሁን የተስፋው መንፈስ ለሐዋርያት ብቻ የተሰጠ አይደለም በሐዋርያት ዘመን ብቻ ሰርቶ አሁን በቃ የራሳቸው ግዳይ አገልግሎቱን ይወጡት ብሎ የእግዚአብሔር መንፈስ አልሄደም በምድር ላይ አለ ክብር ለእግዚአብሔር ይሁን ቤተ ክርስቲያንን ያስተዳድራል አሜን ክብር ለእግዚአብሔር ይሁን ስለዚህ ምን አላቸው በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ትውልዱ ጠማማ ነው ይላል መልካሙን ሳይሆን ሌላውን ነው የሚመኘው በጣም የሚገርም እኮ ነው አሁን በጌታ ፋንታ በርባን ይታሰባል ህይወት የሚሰጥ ጌታ ክብር ለእግዚአብሔር ይሁን ሃሌሉያ እንቆቅልሽ የሚፈታ ጌታ ህይወቱን ስለሌላው አሳልፈው የሚሰጥ ጌታ የሌላን ሰው ህይወት የሚወስደውን ለምኖ ህይወትን የሚሰጠውን አሳልፎ መስጠት ምን ይባላል በብዙ ሌላ ቃል መከረና መሰከረና ይልና ከዚህ ጠማማ ትውል ዳኑ ብሎ መከራቸው ቃሉንም የተቀበሉ ምን አደረጉ ይላል በጌታ በኢየሱስ ምን አደረጉ ተጠመቁ እንደዚያ አና በጌታ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው ተጠመቁ በዚያም ቀን ሺህ የሚያህል ነፍስ ተጨመረላቸው ኦንሊ ጂሰስ በመካከላችን ብትኖሩ ይኸውና የኛ ዶክትሪን ትክክል ነው እንዳትሉ ስለ አብ ጥያቄ አልነበራቸውም ያምናሉ ስለ መንፈስ ቅዱስም ያምናሉ የእስራኤል ልጆች ያልተቀበሉት ጌታ ኢየሱስን ነው በስጋ ይመላለስ ስለነበር ሰው አድርገው ስላዩት እርሱን ከአብ ከመንፈስ ቅዱስ ጋር ማስተካከል ቸግሯቸው ስለነበር ነው ራሱን ከእግዚአብሔር ጋር አስተካክሏልና የእግዚአብሔር ልጅ ነኝ ብሏልና ሞት ይገባዋል ያሉት ከዛ የተነሳ ነበርና ይህንን አሜን ብላችሁ ተቀበሉ ነው ያላቸው ባርያው ክብር ለእግዚአብሔር ይሁን ስለዚህም በዚያን ቀን ነፍሳት ተጨመሩ ክብር ለእግዚአብሔር ይሁን ሰዓት ግን አልቋል ስለዚህም ደግሞ የሚቀጥለው ስውከት ሌላ ጊዜ ጌታ ጅጋብስቶ ይባርካችሁ እስኪ ሁላችን እንነሳለን አሜን ሁላችን እስኪ እንነሳ